ሰላም እንዴት ናችሁ ተማሪዎች? በዛሬው ሌሰናችን አርባን ኤንድ ሩራል ሴትልመንት ፓተርንስ ኢን አፍሪካ የሚለውን የምናይ ይሆናል። እዚህ ውስጥ ከእናንተ ይህን ሌሰን እንደጨረስት ከእናንተ የሚጠበቀው you will be able to discuss the urban and rural settlement patterns in Africa ያ ማለት በአፍሪካ በሩራል እና በአርባን መካከል ያለው የሴትልመንት ልዩነቱን ዲስከስ ማድረግ ትችላላችሁ። ወደ ሌሰኑ እንሄዳለን። እንግዲህ Africa offers stark contrasts in terms of urbanization compared to other regions of the world ያ ማለት የአፍሪካ urbanization ከሌሎች ሀገሮች ኮንትራስት የሆነ ነው። እንግዲህ ከurbanization ስንል የአንድ አካባቢ ማህበረሰብ የኢኮኖሚው ከአግሪካልቸራል ወደ ኢንዱስትሪ ወደ ሌላ ነን አግሪካልቸራል ኢኮኖሚ ሲዛወርና ፖፑሌሽኑ ወደ የከተማ ነዋሪነት ባህሪ ሲይዝ ነው urbanization የምንለው። አፍሪካ ይሄ ከሌሎች ሀገሮች ዓለማት የተለየ ነው። ያም ማለት የብዙ ዓለማት ፕሪዶሚናንት ፖፑሌሽኑ አርባን ነው። ለምሳሌ ፎር ኤግዛምፕል በአፍሪካ ላይ ስንመጣ ብሩንዲ፣ ሩዋንዳ፣ ማላዊ እነዚህ ኢትዮጵያን የመሳሰሉ እስካሁን ድረስ ፕሪዶሚናንትሊ ዛር ሩራል ናቸው። ሩራሉ የገጠር ነዋሪው ማህበረሰብ ይበልጣል ማለት ነው። ኦልሞስት 80% ኦፍ ለምሳሌ 80% እና ከዛ በላይ የሆነው ህዝብ በገጠር ነው የሚኖረው ማለት ነው። ይሄ ከሌሎች ዓለማት የተለየ ያደርገዋል አፍሪካን ማለት ነው። African urban growth which reflects a sizable migration flows from rural areas presents major challenge for development እንግዲህ ይሄ በዋናነት የአፍሪካ urbanization ዋናው እንትኑ ማይግሬሽን ነው ማለት ነው። ከሩራል ወደ አርባን ማይግሬት ማድረግ ነው እንጂ እዛው ያለው ማህበረሰብ የኢኮኖሚ ሁኔታ በማሻሻል የሚመጣ አይደለም። በማይግሬሽን ነው። ያ ማይግሬሽን ደግሞ የራሱ የሆነ አሉታዊ ተጽዕኖ ኦር ቻሌንጅ አለው። ለምን? As migrants into cities require access to land, infrastructure and basic services, this has also stretched healthcare services. በማይግሬሽን ወደዛ ከተማ የሚገባው ማህበረሰብ የተለያየ መሬት፣ የተለያየ ኢንፍራስትራክቸሮች፣ ቤዚክ ሰርቪሶችን ይፈልጋል። ያ ደግሞ ለዛ ከተማ ቻሌንጅ ነው ማለት ነው። እንግዲህ በአፍሪካ ደረጃ ስናይ ቶፕ 10 እና ቶፕ 10 ከላይ እና ከታች እስቲ በአርባናይዜሽን ደረጃ ለምሳሌ the top 20 countries in urbanization የሚባለው የተሻለ urbanized ሆነዋል የሚባሉት have at least 50% of the population in urban areas while the bottom 10 countries have less than a quarter of their population living in urban areas። ስለዚህ በአፍሪካ ቶፕ 20ዎቹ ኦልሞስት ቢያንስ 50%ቸው ፖፑሌሽናቸው በከተማ ይኖራል ማለት ነው። ኦር ነን አግሪካልቸራል ሆኗል ማለት ነው። እንደዚሁም ከታችኞቹ ኦልሞስት በአፍሪካ ወደ 54 ሀገሮች አሉ። ከዛ ውስጥ 10 ደግሞ የመጨረሻቸው 10ዎች ለዛን ኳርተር ኦፍ ዜር ፖፑሌሽን ነው። ካላቸው ህዝብ ኦልሞስት ከ25% በታች ነው ከተማ ላይ የሚኖረው ማለት ነው። ኦልሞስት ከ75% በላይ ገጠር ላይ ነው ማለት ነው። ሩራል ነው ማለት ነው። Generally, countries in northern and western Africa regions are more urbanized compared to the countries in eastern Africa. ስለዚህ ከሌሎቹ ስናይ ለምሳሌ ከኢስተርን አፍሪካ አንጻር ስናየው በኖርዘርን ኤንድ ዌስተርን አፍሪካ የተሻለ ሞር urbanized ነው ማለት ነው። The top countries include ለምሳሌ በእነዚህ አካባቢዎች ኖርዘርን ኤንድ ዌስተርን ከሚባሉት ሀገሮች ውስጥ ጋቦንን መውሰድ ይቻላል። ኦልሞስት 90% of its population in urban area ነው ማለት ነው። 90% እንግዲህ 10% ነው ገጠር ውስጥ የሚኖረው ማለት ነው። ዌስተርን ሳሃራ፣ ሊቢያ፣ ጅቡቲ፣ አልጄሪያ፣ ቱኒዚያ፣ ሳኦ ቶሚ፣ ፕሪንሲፒ፣ ኬፕ ቨርድ፣ ኮንጎ፣ ሳውዝ አፍሪካ፣ አንጎላ፣ ሞሮኮ፣ ጋምቢያ፣ ሞሪታኒያ፣ ቦትስዋና፣ ሲሸልስ፣ ካሜሩን እና ኮትዲቯር፣ ጋና፣ ላይቤሪያ እነዚህ ሀገሮች ኦልሞስት የተሻለ urbanized የሆኑ በኖርዘርን እና በዌስተርን አፍሪካ የሚገኙ ሀገሮች ናቸው ማለት ነው። የተሻለው ህዝብ በከተማ የሚኖር ነው ማለት ነው። ቅድም ያልናቸው the bottom 10 countries ያልናቸው
ኬንያ፣ ኤርትሪያ፣ ቻድ፣ ኒጀር፣ ስዊዘርላንድ፣ ኢትዮጵያ፣ ኡጋንዳ፣ ሳውዝ ሱዳን ኤንድ ማላዊ እነዚህ ኦልሞስት ኤንድ ብሩንዲ እነዚህ ኦልሞስት 25% በታች ህዝብ ነው በከተማ ያለው ማለት ነው። ኢስተርን አፍሪካ seems to be the least urbanized region while the most urbanized region is South Africa ነው። ስለዚህ በአርባናይዜሽን ደረጃ የኢስተርን አፍሪካ በጣም ደካማው ሊስት አርባናይዝድ የሆነው እንዲሁም የተሻለው ደግሞ ሳውዘርን አፍሪካ ነው ማለት ነው በአጠቃላይ ስናየው። The population in urban areas is currently estimated to be 41% of the total. ስለዚህ በአፍሪካ ኦልሞስት 41% ነው በከተማ የሚኖረው ማለት ነው። ይህን ማየት ይቻላል። እዚህ ላይ እንደምታዩት ኖርዘርን አፍሪካ 51% በአርባን ይኖራል በከተማ ይኖራል። ከፍተኛው ሳውዘርን አፍሪካ ነው እንደምታዩት እዚህ 62። ሴንትራል አፍሪካ 47 ነው። በጣም ዝቅተኛው ኢስተርን አፍሪካ ነው 26% ነው በአርባን የሚኖረው እንዳጠቃላይ። ዌስት አፍሪካ 45 ነው። ኖርዘርን አፍሪካ 51 ነው። በዚህ መልኩ የአርባን ፖፑሌሽኑ በዚህ መልኩ መግለጽ ይቻላል ማለት ነው። እንግዲህ ፕሮጀክት ሲደረግ የአፍሪካ ፖፑሌሽን በቀጣይ እስከ 2035 ድረስ አሁን 2024 አካባቢ ነን። እስከ 2035 ድረስ ኤክስፔክት ይደረጋል የገጠሩና የሩራሉና የአርባኑ ፖፑሌሽን 50-50 ይመጣል ተብሎ ይታሰባል። እዚህ ላይ እንደምታዩት ይሄኛው ኦልሞስት ነጭ የምታዩት የሩራል ፖፑሌሽኑ አርባኗ እቺ ጥቁሯ ናት። እየቀነሰ ባላንስ ይሄኛው የአርባኑ እያደገ ይመጣል። ኦልሞስት ከ2030 እስከ 2035 ባለው ውስጥ 50-50 ይሆናል ተብሎ ይጠበቃል ማለት ነው። ተማሪዎች የዛሬው ሌሰናችን በዚህ አጠናቀናል። በቀጣይ ዩኒት 5 እስከምንገናኝ ደህና ቆዩኝ።